እዛ ነኝ ይደናገረኛል እንዴ ይስማኛል እንዴ ይታየኛል እዚህ ነኝ ላለሁ ባካል ተቀምጬ ባሳብ ነጉዳለሁ አንድ ሁለት ሶስት አራት ዲቪ ሞላለሁ ደግሞ ስኮላርሺፕ ኢሜል ልካለሁ እንዴ ይስማኛል እንዴ ይታየኛል ደሴ ላይ ቁጭ ብዬ ዲሲኒ መስለኛል አገረ ማርያምን ሜሪላንድ ይለኛል አክሱም ስር ቁርጭ ብዬ ሊበርቲ ይታየኛል የቴዎድሮስ ምስል ከአይኔ ጠፍቶኛል የቱፓክን ጥይት መመታት ያምረኛል የትራምፕ ንግግር ይኮረኩረኛል ጤዛ እየረገጥኩኝ ስኖው ይበርደኛል ንፎ እየገመጥኩኝ በርገር ይሸተኛል እዚህ ነኝ እዛ ነኝ ይደናገረኛል ጥቁር ጠላት ንቄ ነጫ ተላምረኝ የጥበቧን ሀገር አርገናት ባይተዋር ሀገርናት ኢትዮጵያ ዓለምናት ኢትዮጵያ ጥበብ የበራባት የአምላክ ማደሪያ እዚህ ነኝ እዛ ነኝ ይደናገረኛል እግዚአብሔር ይስጥህ